ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ የዶሮ አረቢያታ ነው። ፓስታ በጣም ትወዱታላችሁ። አረቢያታ ማለት በጣሊያንኛ በጣም አግሪማት የሚያናድድ ማለት ነው። ለምንድን ነው? ቃሪያ ስላለው የሚያቃጥል ስለሆነ ነው። ዛሬ ማቀርብላችሁ ቺክን አረቢያታ ነው። በጣም አሪፍ ትወዱታላችሁ ፓስታ ነው። ወደ አሰራሩ ምን እንዳለ እገልጻለሁ። እሺ እዚህ ጋር ያሉንን ነገሮች እገልጻለሁ። እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር የዶሮ ስጋ አለኝ፣ አጥንት የለውም፣ በተቀጣጭኖ አድርጌ ከትፌዋለሁ። ጥቁር ቅመም፣ ጨው አለኝ፣ እዚህ ጋር በርበሬ ዱቄት አለኝ፣ እዚህ ጋር ኦሪጋኖ አለኝ፣ እዚህ ጋር ደግሞ የደረቀ አንድ ቃሪያ አለኝ፣ እዚህ ጋር ቲማቲም አለኝ፣ ፍሬሽ ቲማቲም። እናንተ ይሄ ነው የሚያስፈልገን። እናንተ ደግሞ ፓስታችሁን ቀቅላችሁ ማዘጋጀት ትችላላችሁ። ወደ አሰራሩ እንሄዳለን። እሺ መጥበሻ እንጥዳለን፣ ዘይት እንጨምራለን። ኦሊቭ ኦይል ነው የተጠቀምኩትኝ። እናንተ እየፈለጋችሁ መጠቀም ትችላላችሁ። ሽንኩርታችንን እንጨምራለን፣ ነጭ ሽንኩርታችንን እንጨምራለን። ከዛ ዶሮአችንን እንጠብሳለን አብረን ማለት ዶሮአችንን እንጨምራለን። ለ4 ለ5 ደቂቃ ይሄንን እንጠብሳለን። እሳታችሁን ማከለኛ አርጋችሁ በደንብ አርጋችሁ ጥበሱ። ምርጥና አሪፍ ሶስ ይመጣልናል። ትልቁ ሶሱ ላይ ነው በደንብ መስራት ያለብን። ቀጣዩን አብረን እናያለን። እሺ ዶሮአችን እየተጠበሰ ነው፣ ገና ይቀርዋል። ምን እንጨምራለን መሰላችሁ? ቲማቲም እንጨምራለን፣ ፍሬሽ ቲማቲም እንጨምራለን። ከዛ ኦሪጋኖ፣ ደረቅ ቺሊ እንጨምራለን። በርበሬያችንን እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ይሄንን ለ6 ለ7 ደቂቃ እንጠብሳለን፣ ምርጥ አድርገን ማለት ነው። ሳታችንን እንቀንሳለን። ከዛ ይሄንን በደንብ እያዋሃድን እያማሰልን እንጠብሰዋለን ለ6 ለ7 ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ድንች እዚህ ጋር ደርሷል። ይቅርታ ዶሮ ቲማቲሙ ምርጥ ነው፣ እዚህ ጋር ደርሷል። ምን እንጨምራለን? ቲማቲማችን ኦሬዲ ውሃ ሰጥቶናል፣ ግን ሌላ ውሃ ትንሽ ይጨምራለሁ። ከዛ ለ4 ደቂቃ እናበስለዋለን ማለት ነው። በቃ ትልቁ የዚህ ምግብ ሶሳችሁን በደንብ አድርጋችሁ ከሰራችሁ ምርጥና አሪፍ ይመጣላችኋል ማለት ነው። አሁን ይሄ ለ4 ደቂቃ እናበስለዋለን በደንብ አድርገን። ቀጣዩን አብረን እናያለን። እሺ ይኸውላችሁ 4 ደቂቃ ሆኖት እንደዚህ በስሎ ምርጥ ሆኗል። ምን እንጨምራለን? የተቀቀለ ፓስታ ነው። ያልተቀቀለ ፓስታ እንዳትጨምሩ፣ መጀመሪያ ቀቀላችሁ አዘጋጁ። ከዛ ይሄ ለ5 ደቂቃ በደንብ አድርገን ፓስታውን ከሶሱ ጋር እንጠብሳለን። ከዛ ቀጣዩን አብረን እናያለን። በደንብ አድርጋችሁ ጥበሱ፣ አብራችሁ እያዋላችሁ ጥበሱት። ከዛ ከ5 ደቂቃ በኋላ አብረን እናየዋለን። እሺ ይኸውላችሁ እንደዚህ አምሮ ምርጥ ሆኖ አረቢያታ ፓስታ በዶሮ እንደዚህ በጣም አሪፍ ነበረ። ሲምፕልና ቀላል ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ ፓስታዬ። ቪዲዮውን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሰላም ሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ስሩና ተመገቡ። ቻው።